ለመረቃችሁ ተዘጋጁ እስቲ እሺ ምርቃ ተገኝተናል አ ተዘጋጁ አመ ለመረቃ በደንብ በደንብ የድንጋይ ጠፍጣፋ የሴቀል ጣፋ ከቤታችሁ አይጥፋ አሜን አዎ የድንጋይ ድቡልቡል የሴል ለባቡር ከቤታችሁ አይኑር አሜን አዎ ዲቆ አሜን ካልኩዋላ አጅሬው ግን አሜን ቶሎ ቶሎ አሜን የድንጋይ ጠፍጣፋ የሴት ቀልጣፋ ከቤታችሁ አይጥፋ አሜን አሜን የድንጋይ ድቡልቡል የሴት ለባቡር ከቤታችሁ አይኑር አሜን ትልቅ ምርቃት ነው አይደል አዎ እንደው ዛሬ የተመልካቾቻችን እንደው መወያ ነገር ልናርግ የፈለግነው ስለ ምርቃት ነው ምርቃት ለእናንተ እንዴት ነው እስቲ ምን ይነሳላ ጀመርኩ ኳት ካካ ኮሎ ጀመርኩኝና እስቲ አሁን ዲ እንዳልኩኝ አቀባበላችን አታየው እንዴ ምርቃት እኮ ማለት ለኛ ያደግንበት ነው ለኛ ለኢትዮጵያውያን ደግሞ ትልቁ ባህላችንም ነው በቃ ምርቃት አንዳንድ ጊዜ ፕሮግራም ቤት አዘጋጅተ ራሱ እንዴ ሳትመርቁን ሳትመርቀን ሳትመርቂኝ ማትወጡም እንላልና ምርቃትን እጅግ በጣም ለኛ እንደ ትልቅ ነገር ምርቃቶች ሁሉ የሚደርሱልናቸውና እውነት ትልልቅ ሰዎች በከፍታ ላይ ያሉ ሰዎች ይሄ ሰው እኮ ተመርቆ ያደገ ነው እንላልን እኮ አይደል ከፍታውን ለመግለጽ አክብሮታችንን ለመግለጽ ያልነውና ምርቃት እንግዲህ አንዳንድ ጊዜ ቅር የሚል ሁሉ ጊዜያቶች አሉ። ትልልቅ ሰዎችን እናከብራለን አይደል? ተሸክመው ሲሄዱ ማይላግዙት አባይላግዙት እንድና ተሸክመን እንሄዳለን። ቦታው ካደረሰን በኋላ ዝም ሲሉ ራሱ ቅር ይለናል። ቅር ይለናል አይደል? እንዴ አባ ባይመርቁኝም እንዴ አይመርቁንም እንዴ እንላለና ምርቃትን እንንቀበልበት አሜን ይሁንልን ይደረግልን የምንልበት ነውና ምርቃት እኔ በጣም ነው ሞዶ ቤቴ ገብቶ ሳይመርቅ ማንንም ሳይወጣ። አዎ በጣም ምርቃት ብዙ ሰው ነው እንዳልሽው ምንድነው ያባት ምርቃት እድሜን የእናት ምርቃት እድልን ይባላል እና ከልጅነት ጀምሮ ቤተሰቦቻችን ቡና ተጠራርተው የመጀመሪያ በምርቃት ነው አይደል ለአንተ ምርቃት ተቀበል ትባላል ስለዚህ የእናቶች ምርቃት በጣም የሆነ ስሜት አለው ምንድነው ምኞታቸውን ፍላጎታቸውን ያላቸውን ነገር ነው የሚሰጡ አንተ ደግሞ የነሱ ምኞትም ያንተም ፍላጎትም ስለሆነ ይሁን ይደረግልኝ አሜን ብለንም ተቀበለውና እንግዲህ በጣም ደስ የሚል እኔ እንደውም አንዳንዴ ሳስበው ሌላ ዓለም ላይ አለ እንዴ ይያስባለሁ ስለዚህ ይሄ ለየት ያለ የኛ የራሳችን ምክንያቱም ይሄ መመራረቁ መደጋገፉ መያያዙ አንድነቱ ምኞቱ ይሄ ሁሉ እኛ ጋር ነው ያለውና ልዩ የሚያደርገንም አንዱ ይሄ ነው ብየንም አስበው ዲጄ ባኪም ትላለ ያው ምርቃት በጣም ደስ የሚል ነገር ነው ውስጥህም ስሰማው ለራስ ያለ ነገር ከፍ እንዲል የሚያደርግ ነገር ነው ስሰማው የሆነ የሆነሉን ላይ መስላል አንዳንዴ እንደዚህ እንደዚህ ያገኙና ስትባል በቃ ውስጥ በጣም ደስ ይለውና የሆንኩን ላይ መስላል እና ወደፊትም ተስፋ ታረጋለ እንደዚህ አሁን እድል ይቃና ስራ አገኝ ምናም እንደዚህ አይነት ምርቃቶች አሉና ጎበዝ ነው ይስመርቅ እስቲ እስቲ ምርቃት እስቲ ያዝ እንዴ በጣም እኔ እቃ ገዝታችሁ ስመርቅ ነው ይሄ ወድጃለሁ እቃ ገዝታችሁ ስመርቅ በጣም ደስ ይላል እንዴ እቃ መግዛት አለብኝ ምርቃት ምንድነው አሁን ብዙ ጊዜ የጠፋ መጥቷል መሰለኝና ይሄን ደሙ ሐላፊነት መስጡት እና ተስፍሽ ናቸው ካባቶቻችን ተቀብለው ወደኛ ለወር አላወረዱት አልገባኝም ወዴት ወዴት እንዴ የምንረከክቦች ነው ይሄ በነገራችን ላይ እንዳልከው ይሄ አንዱን አሰጠው ለአንዱ ምን ተው አይደለም ምርቃትን ሁላችንም ልንይዘው የሚገባ ነው በነገራችን ላይ የምርቃት ግዴታ የትልቅ ሰው መሆን የእድሜ እንትንም አይደለም አመሰግናለሁ እግዚአብሔር ይስጥልኝ ማለት ራሱ ትልቅ ምርቃት ነው ይስጥልኝ ነው አሜን ብለህ ነው የምትሄደውና ምርቃት በብዙ መልኩ እና ያለ እንደውም ደግሞ በጣም በሚገርም ሁኔታ ምርቃት ከጫፍ እስከ ጫፍ ድፍን ኢትዮጵያ በብዛት ምን መራረቀበት ነው ደግሞ ዜማም አለ አሁን ወደ ወሎ ስትሄድ መረባ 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 ይባላል እንዴ ያገሉ እንዴ የቦታው ይለያያል ወደ ሌላው ክልል ደግሞ ስትሄድ አሁን ለምሳሌ ወደ አማራው አካባቢ ክልል ስትሄድ ሽንታም ሽንታም ዘር ሁን ትባላል አሁን ሌላ ነው ይመስላል ሰደብከኝ ያለ ነው ይመስላል ሽንታም ዘር ሁን አሜን ይባላል ማለት ዘር ብዙ ሁን ዘር ይብዛ እንደማለት ነው ይሄ አሁን ሌላ አካባቢ ወደ ሌላው ደሞ ስቴ ደሞ ወደ ደቡብ አካባቢ ስቴ ደሞ ምገርም የምረቃ ስነ ስርዓት አለ የራስ የሆነ ሴረሞኒ አለ የራስ የሆነ ዝግጅት አለ ወደ ምዕራቡም ስቴ በያቅጣጫው በሰሜኑም ስቴ በየምኑ በጣም የራስ የሆነ ዜማ አለው የየራሳቸው ባህል እንትንም አለው ቃላቶቹ ራሱ የሚገልጹበት ቃላቶቹ ራሱ ደስ ይላልና በየቦታው ስትሄድ የምርቃት ዚያያቸው በጣም ነው የሚያስደስተውና አንድ ቦታ እኔ እንደውም ቀደም ስታወራ ይሄን የምርቃት ትዛለኝ አንድ ቦታ አንድ ትልቅ ሰው እየናቸውና በጣም ተደስተው ቆሙና ሊመርቁ ማለት ነው ልጆቼ እድሜያችሁን ያህያ ፈሳ ያርጋሉ
አልኩኝ ደነገጥኩኝ ማለት ነው ያ ያፈስ ማለት ምን ማለት ፈልጋው ነው በፕሮግራሙ ተናደዋል ቅር ያላቸው ነገር እንዴት ያ ያፈስ ብለው ይናገራሉ ይሄ ደነገጥኩኝና ለካ ያ ያፈስ ረጅም ነው ስለዚህ ረጅም እድሜ ይስጣችሁ ነው ማለት ነውና ከዛ በኋላ ስሰማ ያ ያፈስ ረጅም እንደሆነና አህያን በቃ እድሜ እንዳ ያፈስ ረጅም ይሁን ተባረክ እንደ ማለት ነውና እንግዲህ ምርቃትን በተለያየ ቦታ ላይ ስናይ አንዳንዴ አንደበተ እርቱም ይባላሉ ምርቃት የሚችሉ አሜን ብለህ ማጠግባቸው የሚያወጡት ቃላቶች ውስጣቸው አንዳንዴ ደግሞ በምርቃት ውስጥ አንተ የምትፈልጋቸው የምትመኛቸው የምትሻቸው ነገሮች ሲገለጹልህ አሜን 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 ነው የምትለው ይገባል ከአሜን ይቀራል ይባላልና አሜን በሉ ይባላልና አንዳንድ ጊዜ ደግሞ ይሄን ምርቃት ምናልባት እንጃ ወይ ያቀለሉት ሰዎችም አሉ በያስባሉ ባህላችን ነው ቀርቷልም አልቀረምም ለማለት አንችልም እና ያዋለን አንድ ቦታ ደግሞ አናየውምና አድርገ ራሱ እስክትመረቅ አጠብቅ አንዳንድ ሰው ለምርቃት ያለው ቫልዩ ጠፍቷል ማለት ነው ስለዚህ ይሄንን እኛ የመጣንበት ነው ከቤተሰቦቻችን ያደግንበት ነው سنመረቅ ቤተሰቦቻችን ሲያስመርቁን ያደግነውና ይሄን ደግሞኛ ለልጆቻችን ማትረፍ መቻል አለብን ለማያቆሶ ማትረፍ መቻል አለብንና አንዳንድ ሰው ምርቃትን አሜል ሳይል ጉዳን ብቻ አድርጎ ይሄዳል እግዚአብሔር ይስጥ ሰላም ዋል ማለት በራሱ ትልቅ ምርቃት ነውና ምርቃታችንን ባነተው አሜን ብለን ብንሄድ ብንጠብቅ ትልቅ ጸጋና በረከት ምናገኝበት ነው ይያስባለሁ በትክክል ሃይማኖታዊም ነገር አለው ባህልም አለው ምክንያቱም ወለም ምሳሌ ወደ ሌላ አካባቢ ቀደም ሲል ነገለጽ ነው በደም ባይተውት የሚመረቀው ሀገርን ምን ብትመርቀዋል ግለሰብን ትመርቃለ ማህበረሰብን ትመርቃለ ሀገርን ትመርቃለ ዓለምን ትመርቃለ ስለዚህኛም እንግዲህ ሀገራችንን ሰላም ያርግልን ፍቅር ያርግልን አንድነት ያድርግልን እኛም ሰላምን አንድነትን የተፈለገውን የተመኘነውን ሁሉ ፈጣሪ ያድርግልን ማለት እንወዳለን ሄው እውነት ነው በጣም ከአሜን ይቀራል ተመልካቾቻችንን በየቤታችሁ ሆናችሁ አሜን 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 እያላችሁ እንደሆነ ተስፋ እናደርጋለን እናንተም ደግሞ ተመረቁ ተመራረቁ ይሄ ባህላችን ይደግ ይመንደግ እንላለን በዚህ ሐሳብ ላይ በየቤታችሁ ሆናችሁ እንደምትወያዩበት እምነታችን ነው።